ልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? የልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? ስትጥላገብታ ውስጤ ነበሩት በግድ አስወጥታ ዘና ድርጋ ዘግታ ሰው እንዳይገባበት ርስቴ ነው ብላ ተቀመጠችበት ርስቴ ነው ብላ ተቀመጠችበት የልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? የልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? አሄ በሩ በትዝታ ቁልፋው ብትወጣ ለመግባት አልቻለም ሰው ሁሉ የመጣ ውስጡ የነበረ የእንባ ምንጭ ፈሰሰ ግርግዳ ዙሪያውን በርጥበት ፈረሰ ግርግዳ ዙሪያውን በርጥበት ፈረሰ የልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? የልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? የእሷ ቤት መሆኑን ሰው ያውቃል በይፋ ዝግባና ታደሰው ፈራርሶ ሳይጠፋ የግል ርስቷ ነው ሳታማክር ለሰው ጊዜ ሳታባክን ትግባና ታድሰው ጊዜን ሳታባክን ትግባና ታድሰው የልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? የልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? ስትል ስንፍና ዋናውቆ ባላንጣስ ቢመጣ ሊወስድ ባነት ከኋላ ኳትችልም ታግላ ለማስለቀቅ ካሁኑ ትበርታ ወይኔ ከማለት ካሁኑ ትበርታ ወይኔ ከማለት የልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? የልቤ ማዳራሽ መኖር ያርገዋለች ወይስ የምሯን ነው ወይ ትቀልዳለች? ወይስ የምሯን ነው ወይ ትቀልዳለች? ወይስ የምሯን ነው ወይ ትቀልዳለች? ወይስ የምሯን ነው ወይ ትቀልዳለች?